ሰላም ሰላም እንደምን አላችሁ ዲሁል ስፖርት ቤተሰቦች? እኛ በጣም ደህና ነን እግዚአብሔር ይመስገን። ከፔሩ ሊማ ያለም አትሌቲክስ ሻምፒዮናና ከፓሪስ ፓራ ኦሎምፒክ አዳዲስ የአትሌቲክስ ዜናዎች ተሰምተዋል። ኢትዮጵያን ለሊቱን በተካሄዱ ውድድሮች ሁሉም ለፍጻሜ በማለፍ ታሪክ ሲሰሩ በ5000ና በተለያዩ ርቀቶች የወርቅና የብር ሜዳሊያ ያገኙ አትሌቶች ሜዳሊያቸውን ተቀብለዋል። የዛሬው ቀን እጅግ ከባድ ነው። በጣም ትልልቅ የፍጻሜ ውድድሮች ይካሄዳሉ። ይህንን ሩጫና ጨምሮ የምትመለከቱበትን ቴሌቪዥንና ዌብሳይት የዩቲዩብ አማራጭ እንዲሁም ሰዓቱን እንነግራችኋለን። ሌሊቱን እነማን አሸነፉ የሚለውን በዋናነት የምናየው ጉዳይ ነው። በፓሪስ ፓራኦሎምፒክ ኢትዮጵያን እነማን ይወክላሉ? ይህኛው ሩጫስ ስንት ሰዓትና መቼ ይካሄዳል? እኛስ እንዴት መከታተል እንችላለን? ሌላኛው መረጃችን ሲሆን ከውጭ እጅግ በርከት ያሉ የዝውውርና ሌሎች ስፖርታዊ መረጃዎችን ይዤላችሁ መጥቻለሁ። ሁሉ ስፖርት ሰብስክራይብ ካደረጋችሁ በልዩነት የትም የማትሰማችሁ አትሌቲክስ መረጃዎችን ታገኛላችሁ። በቅድሚያ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ፔሩ ሊማ እንሄዳለን። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያን አትሌቶች በጥሩ ውጤቶች ማሸነፋቸውን ቀጥለዋል። የ5000 ሜትር የወንዶች ሜዳሊያ አሰጣጥ ስነስርዓትም ተከናውኗል። አትሌት አብዲሳ ፈይሳ የብር ሜዳሊያ አሸናፊ ሲሆን ሜዳሊያውን ተቀብሏል። በ5000 ሜትር የሴቶች የሜዳሊያ አሰጣጥ ስነስርዓት ደግሞ ሌሊቱን አትሌት መዲና ይሳይ ወርቅ ሜዳሊያ አሸናፊዋ፣ እንዲሁም አትሌት መቅደስ አለምሸት የብር ሜዳሊያ አሸናፊዎች ሜዳሊያቸውን ተቀብለዋል። ሌሊት 1500 ሜትር የወንዶችና የሴቶች ማጣሪያ ውድድር ተከናውኗል። በዚህም ከሌሊቱ 6-10 ላይ ተደረገው የምድብ 2 1500 ሜትር ወንዶች ማጣሪያ ውድድር ሁለት ኢትዮጵያን አትሌቶች ተሳትፏል። አትሌት አብዲሳ ፈይሳ በ3:44.83 ሁለተኛ ደረጃን በመያዝ ወደ ፍጻሜ አልፏል። በምድብ 3 ላይ ደግሞ የተወዳደሩ አትሌት ሰንደን ሙሳ በ3:48.86 11ኛ ደረጃ ይዞ በማጠናቀቁ ወደ ፍጻሜ አላለፈም። በተያያዘ ዜና የሴቶች 1500 ሜትር የማጣሪያ ውድድር ከሌሊቱ 6:45 ተከናውኗል። ሁለቱም ኢትዮጵያን አትሌቶች ወደ ፍጻሜ አልፈዋል። በምድብ አንድ የተወዳደረችው አትሌት ጽጌ ተሾመ በ4:01.92 በመግባት ሁለተኛ ደረጃን በመያዝ ስታጠናቀቅ በምድብ ሁለት የተሳተፈችው አትሌት ሳሮን በሬ በ4:18.88 አንደኛ ደረጃን በመያዝ ወደ ፍጻሜ አልፏል። የሁለቱም ጾታ 1500 ሜትር ፍጻሜ ውድድር ነሐሴ 25/2016 ዓ.ም የሚደረግ ነው። የወንዶች 3 ሜትር መሰናክል የማጣሪያ ውድድር እንዲሁ ኢትዮጵያን አትሌቶች ሌሊቱን አልፈዋል። ሁለተኛ ቀን የያዘው ፔሩ ሊማ እየተካሄደ የሚገኘው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና የማጣሪያ ውድድር በወንዶች 3000 ሜትር መሰናክል የኢትዮጵያን አትሌቶች ወደ ፍጻሜ አልፈዋል። በምድብ ላይ የተወዳደረው አትሌት በሪሁ ሞገስ በ8:30.92 ሁለተኛ ደረጃ በመውጣት በርቀቱ የግል ምርጥ ሰዓቱን አሻሽሏል። እንዲሁም በምድብ ሁለት ላይ ውድድሩን ያካሄደው አትሌት ኃይሉ አያሌው 8:48.14 በመግባት ሁለተኛ ደረጃን በመያዝ ወደ ፍጻሜ አልፏል። የወንዶች 3000 ሜትር መሰናክል የፍጻሜ ውድድር ቅዳሜ ነሐሴ 5 ከሌሊቱ 7:15 ላይ የሚካሄድ ነው የሚሆነው በፔሩ ሊማ እየተካሄደ በሚገኘው ሀኛው የዓለም ከ20 ዓመት በታች አትሌት ሻምፒዮና ዛሬ ሶስተኛ ቀኑን ደፍኗል። ኢትዮጵያን አትሌቶች ይጠበቃሉ። በጣም ትልቅ ውድድር ነው። በዚህ ከባድ የ3000 ሜትር የሴቶች መሰናክል ና 3000 ሜትር ወንዶች ፍጻሜ ይስተናገዳል። ኢትዮጵያን በጉጉት የሚጠብቁት የ3000 ሜትር መሰናክል ውድድር አትሌት ሴምቦ አለማየሁ ና አትሌት ፍሬህይወት ገሰሰ ኢትዮጵያን በመወከል ከሌሊቱ 7:37 ላይ ለፍጻሜ ይወዳደራሉ። ይህ እንግዲህ በዴስቲቪ ና በአትሌቲክስ ገጸ ድር በተለያዩ የዩቲዩብ አማራጮች ላይ ተላለፋል። ነገር ግን ሰዓቱ ኢትዮጵያ ውስጥ ለሚኖሩ ትንሽ አስቸጋሪ ነው። 7:37 በጣም ከባድ የእንቅልፍ ሰዓት ስለሆነ እና ከፔሩ ጋር ያለን ሰዓት ልዩነት ሰፊ በመሆኑ ምክንያት ትንሽ ለመመልከት አስቸጋሪ ሆኗል። ሁለቱም አትሌቶች በማጣሪያ ውድድራቸው ከየምድባቸው በአንደኝነት ነው ያጠናቀቁት። ሲምቦ በፓሪስ ኦሎምፒክም ተወዳድራ እንደነበረ የሚታወቅ ነው። በተጨማሪም በወንዶች 3000 ሜትር ፍጻሜ አትሌት ይበልጣል ጋሻውና አትሌት ገብሩ አብርሃ ኢትዮጵያን በመወከል ከሌሊቱ 8:17 ላይ የሚያደርጉት ውድድር ይጠበቃል። ይህም ትንሽ ሰዓቱ አስቸጋሪ ነው። ከፍጻሜው በተጨማሪ ኢትዮጵያን አትሌቶች የሚሳተፉባቸው 3 የማጣሪያ ውድድሮች ዛሬ
ይቀጥላሉ። ከመንሽቱ 3 ሰዓት የሴቶች 3000 ሜትር ማራቶን አለሽን ባወቀና አትሌት ማርታ ለማየው ኢትዮጵያን ሲወክሉ በ800 ሜትር የሴቶች ግማሽ ፍጻሜ አትሌት አስቴር አረሬ ኢትዮጵያን በመወከል 558 ላይ ወደ ፍጻሜ ለማለፍ ተወዳድራለች። በ800 ሜትር የወንዶች ግማሽ ፍጻሜ አትሌት ጀነራል ብርሃኑ ከመንሽቱ 6:20 ላይ ወደ ፍጻሜ ለማለፍ ይፋለማል። የ800 ማጣሪያ ውድድር አትሌት አስቴር አረሬ ከመድባ ሁለተኛ ደረጃን በመያዝ እንዲሁም አትሌት ጀነራል ብርሃኑ አንደኛ ደረጃ በመያዝ ወደ ግማሽ ፍጻሜ ማለፋቸው የሚታወስ ነው። ሁሉም ውድድሮች በኢትዮጵያ ሰዓት አቆጣጠር የሚካሄዱ ናቸው የነገርኳቸው ማለት ነው። ወደ ፓሪስ ኦሎምፒክ እናምራ። ፓሪስ 24 ፓራ ኦሎምፒክ ጨዋታ የመክፈቻ ስነስርዓት ትናንት ሞቅ ደመቅ ባለ ሁኔታ ተከፍቷል። የኢትዮጵያ አትሌቶችም በባህል ልብስ አሸብርቀው ኢትዮጵያን ሰንደቅ ዓላማ እያውለበለቡ አልፏል። 17ኛው የፓሪስ 24 ፓራ ኦሎምፒክ የመክፈቻ ስነስርዓት በፈረንሳይ መዲና ፓሪስ በዳላ ኮንካርድ አደባባይ ነው የተካሄደው። በስነስርዓቱ ላይ ከ184 ሀገራትን የወከሉ ልዑካን ከየሀገራቸው ሰንደቅ ዓላማ በመያዝ ተሳታፊ ሆነዋል። በደማቅ ሁኔታ በተካሄደ የመክፈቻ ስነስርዓት ላይ በኢቢሲም ለመጀመሪያ ጊዜ በብቸኝነት በቀጥታ አስተላልፎት ነበር። በውድድሩ 4400 አትሌቶች በ22 የስፖርት አይነቶች ከተሳትፎ ባለፈ ለ549 ሜዳሊያዎች የሚፎካከሩ ናቸው። ይህንን ውድድር ለማየት እንግዲህ በኢቢሲ ቲቪ መዝናኛ ቻናልን ጨምሮ በሌሎች አማራጮች ይታያል። በፓሪስ 24 ፓራሎምፒክ ኢትዮጵያ አትሌቶች በአምስት የውድድር አይነቶች ብቻ ነው የሚሳተፉት። ይህ ማነሱ እንግዲህ በርካቶችን በእርግጥ ጥሩ አይደለም እያሉ ነው። በፓሪስ 24 ፓራ ኦሎምፒክ ኢትዮጵያን የሚወክሉ አትሌቶችና የውድድር ቀናችሁን እንንገራችሁ። ከሳምንታት በፊት የ24 ኦሎምፒክ ጨዋታ በስኬት ያጠናቀቀችው ፓሪስ ከትናንት ጀምሮ ለ12 ቀናት የፓራ ኦሎምፒክ ጨዋታዎችን ታስተናግዳለች። በፓሪስ 24 ፓራ ኦሎምፒክ ኢትዮጵያ በአራት አትሌቶች የምትወከል ሲሆን እነዚህ አትሌቶች በአምስት የውድድር አይነቶች ይሳተፋሉ። አትሌቶቹም አትሌት ትዕግስት ገዛኸኝ መንግስቱ በአይነ ስውራን ጭላንጭል ምድብ በ1500 ሜትር አትሌት ትዕግስት ነው የምትወዳደረው። አትሌት ትዕግስት ገዛኸኝ የቶኪዮ ፓራኦሎምፒክ ጨዋታዎች የወርቅ ሜዳሊያ ባለቤት መሆኑ አይዘነጋም። አትሌት እያየሽ የቱ ተስፋው አሯሯጭ ክንዱ ሲሳይ ግርማ በአይነ ስውራን ሙሉ ለሙሉ ምድብ በ1500 ሜትር ኢትዮጵያን የሚወክሉ አትሌቶች ናቸው ማለት ነው። እንዲሁም ደግሞ በወንዶች አትሌት በአመቱ አመኑ ዴንሳ በእጅ ጉዳት ምድብ 1500 ሜትር ውድድሩን ኢትዮጵያን የሚወክል ነው የሚሆነው። አትሌት ይታያል ስለሺ ግዘው አሯሯጭ እሱ ባለው በቀለ ነው በአይነ ስውራን ሙሉ ለሙሉ ምድብ በ1500 ሜትር ውድድራቸውን የሚያከናውኑ ነው የሚሆኑት። እንግዲህ በፓሪስ ኦሎምፒክ አጠቃላይ ኢትዮጵያ የምትሳተፍበት ውድድር ሮብ ይጀምራል ምሽት 3 ማለትም ይቅርታ መክፈቻው 3 ሰዓት ትናንትና ሮብ ነው። ቅዳሜ በ25 12/2016 ረፋድ 5:55 በ1500 ሜትር ፍጻሜ ይደረጋል። ምሽት 2:10 በ1500 ሴቶች ፍጻሜ ይደረጋል። ይህ ለኢትዮጵያን እንግዲህ ቀደም ሲል እንደነገርኳቸው የፓሪስ ሰዓት ምርጥ ሰዓት ነው። ጠዋት 5:58 6 ሰዓት እና ምሽት 2:10 ኢትዮጵያን በኢቲቪ እና በሌሎች አማራጮች መከታተል ትችላላችሁ። እሁድ 26/12/2016 ረፋድ በ1500 ሜትር ሴቶች ማጣሪያ ይደረጋል። ሰኞ ረፋድ 5:10 ላይ 1500 ሜትር ፍጻሜ በሴቶች ረፋድ 5:30 ላይ ደግሞ በወንዶች ማጣሪያ 1500 ሜትር ይካሄዳል። ማክሰኞ ረፋድ 5:08 በ1500 ሜትር ወንዶች ፍጻሜ እንዲሁም ረፋድ 1500 ሜትር ደግሞ የእጅ ጉዳት ወንዶች ፍጻሜ ውድድር ተካሂዶ ኢትዮጵያ የፓሪስ ፓራ ኦሎምፒክ ውድድር ቆይቷን ታጠናቅቃለች። ይህ ሁሉ ስፖርት ነው። ወደ ውጭ ስፖርታዊ መረጃዎች አለፈ። በእንግሊዝ የክረምት የተጫዋቾች ዝውውር ሊዘጋ ቀናት ብቻ ቀርተውታል። ብዙ ተመልካቾች ባሉት የእንግሊዝ ፕሪሚየር ሊግ የዘንድሮ የክረምት የተጫዋቾች ዝውውር ከአምናው ጋር ሲነጻጸር ዝቅ ያለ መሆኑን የቢቢሲና ስካይ ስፖርት ዳሰሳዎች ይጠቁማሉ። በርካታ የፕሪሚየር ሊግ ክለቦች ስመጥር ተጫዋቾችን ወደ ስብስባቸው ያካተቱ ቢሆኑም በዝውውሩም ብዛ ያልተሳተፉ ክለቦችም ታይተዋል። ለስምምነት የተቃረቡ ዝውውሮችም ይገኛሉ። አርሰናል ዴቪድ ራያን ከብሬንትፎርድ፣ ሪካርዶ ካልፊዮሪን ከቦሎኛ፣ ሚኬል ማሪኖን ከሪያል ሶሽዳድ ወደ ክለቡ የቀላቀለ ሲሆን ኤሜልስ ሚዝሮውንም ለፉልሃም ሽጧል። አስቶን ቪላ ሮዝ ባርክሌን ከሉተን፣ ኤያን ማትሰንን ከቸልሲ፣ አማዶ ናናን ከኤቨርተን እና ጀደን ፌሎገን ከሃል ሲቲ አስፈርሞ ኦማሪ ኬልማንን ለቸልሲ፣ ዳግላስ ሉዊዝን ለዩቬንቱስ እና ሙሳ ዲያቢን ደግሞ ለአልኢትሃድ አሳልፎ የሰጠ በት የዝውውር ነው። ብሬንትፎርድ ፋቢዮ ካርቫሊሆን እና ሴፕ ቫንደበርግን ከሊቨርፑል ገዝቶ ዴቪድ ራያን ለአርሰናል አስረክቧል። ቸልሲ ዶስበሪ ሆልን ከሌስተር፣ ማርክ ጉዊን ከባርሴሎና፣ ኦምሪ ኮን
ኦልሞርን ካስቶን ቪላ፣ ቶሲንን ከፉላም፣ ፔድሮ ኔቶን ከወልቭስ፣ ጆ ፍሌክስን ከአትሌቲኮ ማድሪድ ወደ ክለቡ የቀላቀለ ሲሆን ከኖር ጋላገርን ለአትሌቲኮ ማድሪድ፣ ኦማሪ ሁትቼሰንን ለኢፕስዊች ታውን እና ኢያን ማትሰንን ለአስቶን ቪላ ሰጥቷል። ፉላም ኤሚሊስ ምዝሮን ከአርሰናል፣ ሳንደርበርግን ከበርንሌ እና ጆአኪም አንደርሰንን ከክሪስታል ፓላስ አስፈርሞ ጃኦ ፓሊሃንን ለባየር ሙኒክ እና ቶኒሰንን ለቼልሲ አሳልፎ ሰጥቷል። ሊቨርፑል ጆርጅ ማማርሽቪልን ከቫሌንሺያ አስፈረመ ሲሆን ፋቢዮ ካቫሪሊዮን እና ሴፕ ቫንዲበርግን ለብሬንትፎርድ ሽጠዋል። ማንቸስተር ሲቲ ኢልካይ ጉንዶጋንን ከባርሴሎና በነጻ እና ሳቪዮን ከትሮይስ አስፈርሞ ጁሊያን አልቫሬዝን ለአትሌቲኮ ማድሪድ እና ሊያም ዴላፕን ለኤፕሲች ሰጥቷል። ማንቸስተር ዩናይትድ ሊኒ ዩሮይን ከሊል፣ ጆሹዋ ዝርክዚን ከቦሎኛ፣ ማቲያስ ዴሊትን ከባየር ሙኒክ እና ኑሳይር ማዝራዊን ከባየር ሙኒክ ወደ ክለቡ ቀላቅሏል። አሮን ዋንቢሳካን ደግሞ ለዌስትሃም ሰጥቷል። ዌስትሃም ለዩስ ዊሄርሙን ከፓልሜራስ፣ ማክስ ኪልማንን ከወልቨስ፣ ክሪስቲዮን ሱርመልቪን ከሊድስ፣ ኒኮላስ ፍሉበርግን ከዶርትመንድ፣ ጉዶ ሮድሪጌዝን ከሪያል ቤቲስ እና ዋንቢሳካን ከዩናይትድ በአዲሱ ወደ ክለቡ ቀላቅሏቸዋል። ቶትናም፣ ወልቭስ፣ ኒውካስትል፣ ክሪስታል ፓላስ እና ሌሎችም ክለቦች ጥቂት አዳዲስ ፊቶችን በክለባቸው አስመልክተውናል። የተጠቀሱ ተጫዋቾች ዝውውራቸውን ያጠናቀቁ ብቻ ናቸው። በቀሪ ሁለት ቀናት ውስጥ ደግሞ ሌሎች ዝውውሮች ሊሰሙ ይችላሉ። ማንቸስተር ዩናይትድ ኦጋርቴን ከፒኤስጂ እና ሊቨርፑል ቼሳን ከጁቬንቱስ ዝውውራቸውን ለማጠናቀቅ መቃረባቸውን ስካይ ስፖርት እና ቢቢሲ ያስነበቧቸው መረጃዎች ያሳያሉ። ወደ ሌላ ዜና ስናልፍ ትሮይ ዳኒ የማንቸስተር ዩናይትድ ተጫዋቾች ከራሂም ስተርሊንግ መማር ይፈልጋሉ ብሎ ያምናል። የማንቸስተር ኃላፊዎች ራሂምን ይመለከቱታል፣ በማንቸስተር ሲቲ ያሸነፈውን ይመለከቱታል፣ በሊቨርፑል ያደረገውን ይመለከቱታል። ብዙ ነገር አድርጓል። ስተርሊንግ ቢያስፈርሙት በትክክል ብዙ ተጫዋቾች ከሱ መማር ይችላሉ ብሏል። በአሁኑ ጊዜ ዩናይትዶች ስተርሊንግን ካገኙት ሁሉም ነገር የተሻለ ይሆንላቸዋል። ስተርሊንግ እንደ ጋርናቾ እና ኦማድ ላሉ ወጣት ተጫዋቾች የመሪነት ሚና የበለጠ ይሰጣል። ዩናይትድ ደጋፊዎች እንደ ማሻሻያ አድርገው ይመለከቱት ይሆናል። ምክንያቱም በአሁኑ ሰዓት ዩናይትድን ስመለከት የሚያስፈልጋቸው መሪ ተጫዋች ነው ብሏል። ሉክ ሾ በግራ ተከላካይነት ከጉዳት ሲመለስ ፍጹም የተለየን ነገር ይጨምራል። ነገር ግን አሁንም አጥቂ ይፈልጋሉ። ለዚህም ነው ወደ ኤቫንቶኒ ያለመሄዳቸው ግራ የገባኝ። አሁንም አጥቂ ያስፈልጋቸዋል ሲል ተሰምቷል። የስተርሊንግ ዝውውር ፈጣን መፍትሄ ይሆናል። ልክ እንደ ሮቢን ቫን ፐርሲ ሊያደርግልህ ይችላል። አሁንም ዩናይትዶች የክንፍ ተጫዋች ያስፈልጋቸዋል። ማርከስ ራሽፎርድን የሚፈልጉትን እየሰጣቸው አይደለም። ሌሎች ተጫዋቾችን ተመልከት። አንቶኒም ጥሩ እየሰራ አይደለም። በአክብሮት ጉዳይ ሳይሆን እንደ ማንቸስተር ዩናይትድ ላለው ቡድን ማድረግ የሚገባውን ያህል ምንም ነገር አያቀርቡም። ስለዚህ የስተርሊንግ ዝውውር የግድ ያስፈልጋል ብለዋል። አርሰናል በአምስት አጥቂዎች ዝርዝር ውስጥ እየተሳተፈ ሲሆን በቀጣይ ቀናት አንድ አጥቂ ለማስፈረም ወደ ገበያ እንደሚወጣ ይጠበቃል። አርሰናል አጥቂ ክፍል ለማጠናከር 85 ሚሊዮን ዩሮ ሊያወጡ ይችላሉ ተብሏል። ፓቪዮ ቬራ ወደ ፖርቶ በውሰት ያመራ ሲሆን ኤዲ ኒክታህ ደግሞ በ30 ሚሊዮን ዩሮ ክሪስታል ፓላስን ሊቀላቀል ከጫፍ ደርሷል። እናም የኒክታህን መልቀቅ ሚኬል አርቴታን አጥቂ እንዲያስፈርም ያስገድደዋል። አርሰናል ባደረጋቸው ሁለት የፕሪሚየር ጨዋታዎች ገብርኤል ጀሱስ በጉዳት ምክንያት የለም። አርሰናል ካይ ሃቨርትዝን በሐሰተኛ 9 ቁጥር ማጫወትን መርጧል። ነገር ግን በዚህ ዓመት ዋንጫው ማሸነፍ ስለሚፈልጉ መድፈኞች አዲስ አጥቂ እስከ አርብ ሌሊት ለማስፈረም ወደ ገበያ ወጥተዋል። የዝውውር መስኮቱ ከመዘጋቱ በፊት አምስት ተጫዋቾች አርሰናሎች መመልከት ጀምረዋል። የመጀመሪያው ዳርዊን ኑኔዝ ነው። አዲሱ የሊቨርፑል አለቃ አርነ ስሎት ኑኔዝን ከኢፕስዊችና ከብሬንትፎርድ ጋር ባደረጉት የሊጉ ጨዋታ ኑኔዝን ተጠባባቂ ያደረገ ሲሆን ይህም የወደፊት እድሉ በአንፊልድ ላይ ጥርጣሬ ውስጥ እንዲገባ አድርጓል። አርሰናል በአጥቂው ዙሪያ ያለውን እርግጠኛ አለመሆን ለመጠቀም እየሰሩ ሲሆን አርሰናሎች ለዳርዊን ኑኔዝ ዝውውር ቢያንስ እስከ 73 ሚሊዮን ዩሮ እንደሚያስወጣቸው ተነግሯል። የአምስት ዓመቱ ኮከብ ቀያዮችን ከተቀላቀለ በኋላ በ94 ጨዋታዎች 33 ጎሎችን አስቆጥሯል። ነገር ግን ሊቨርፑል የዩቨንቱስን ኮከብ ፌዴሪኮ ቺሳን ማስፈረማቸውን ተከትሎ ኑኔዝን ሊለቁት ይችላሉ ሲባል ሌላኛው የአርሰናል አማራጭ የተባለው ቬክቶር ኦስሚሄን ነው። የናፖሊ ኮከብ ለብዙ ወራት ከናፕልሱ ክለብ ለመልቀቅ አሁንም ቅርብ ነው። ተጫዋቹ አሁን ላይ ወደ ፕሪምየር ሊጉ ለማምራት ፍንጭ ሰጥተዋል። ቼልሲዎች ለናፖሊ ኮከብ እስከ 55 ሚሊዮን ዩሮ ለመክፈል ጥያቄ አቅርበዋል። ኦስሚሄን ወደ ሳውዲ የሚያመራበት እድል አለ። አርሰናሎች በቀጣይ ቀናት በአንድ ጥያቄ ኦስሚሄን ለማዘዋወር እንደሚፈልጉ ሲሰማ፣ ዶሚኒክ ካልቨርት ሊዊንን ለማስፈረም ደግሞ ሌላኛው አማራጫቸው ነው። ኤቨርተኖች የኮንትራቱ የመጨረሻ ዓመት ላይ የሚገኘውን ካልቨርት ሊዊን ገንዘብ ለማግኘት ይፈልጋሉ። አጥቂው በቼልሲና ኒውካስትል ይፈለጋል። ነገር ግን አርሰናል ከሌሎች ላማቸውን ድርካሽ አማራጭ አድርገው
እየተመለከቱት ነው እየተባለ ነው ማለት ነው። ሌላኛው ደግሞ አሌክሳንደር ኢሳክ ነው። ኢሳክ ሰናል የረጅም ጊዜ ኤላማ ነበር። በጥር 22 ኒውካስትል ከመቀላቀል በፊት ወደ ኤምሬትስ እንደሚዘዋወር ተጠብቆ ነበር። ማልፒዎች 24 ዓመቱ ኢሳክን በ63 ሚሊዮን ዩሮ አስፈርመውታል። ቼልሲዎች በጥር 115 ሚሊዮን ሊከፍሉ ፈልገው እንደነበር የሚታወስ ጉዳይ ሲሆን ኢሳክ ኒውካስትል ነቃል ተብሎ አይጠበቅም። ይህም አርሰናል ወደ ሌላ ኤላማ ሊያመራው ይችላል። ኒውካስትል ለፈላጊ ክለቦች ኢሳክ እንደማይሸጥም ደጋግሞ ተናግሯል። ስለሆነም አርሰናል ከያዛቸው ዝውውሮች ውስጥ የመሳካት እድሉ ጠባብ የሆነው የአሌክሳንደር ኢሳክ ጉዳይ ነው። የአሌክሳንደር ኢሳክ ጉዳይ ካልተሳካ አርሰናል ፊቱን ወዴት ያዙራል የሚለውን ስናይ ደግሞ ቪክተር ጆከርስ እናገኛለን። አርሰናል ለስፖርቲንግ ሊዝበን 54 ጨዋታዎች 49 ጎሎችን ካስቆጠረ በኋላ ጆከርስን ለብዙ ወራት ሲከታተሉት ነበር ተብሏል። ብዙ ጊዜም ወደ አርሰናል ሊዘዋውር እንደሚችል ተገምቷል። ከፍተኛውን የዝውውር ሂሳብ ሊጠይቅ ይችላል፣ ነገር ግን አጥቂው ራሱ ምን እንደሚሆን አላውቅም በማለት ስለ ዝውውር ተናግሮ ነበር። የ26 ዓመቱ ጆከር 85 ሚሊዮን ዩሮ የውል ማፍረሻ እንዳለው ተዘግቧል። አርሰናል እስከ አርብ ይህንን ማፍረሻ ከከፈለ ተጫዋቹን ሊያገኝ ይችላል እየተባለ ነው። በሌላ ዜና የኡራጓዊ ተከላካይ ስፍራ ተጫዋች የቀብር ስነስርዓት ተጠናቋል። ኡራጓዊ ተከላካይ ስኪርዶ በጨዋታ ላይ ወድቆ ከቆየ ከቀናት በኋላ ህይወቱ ማለፉ የሚታወቅ ነው። ባለፈው ሳምንት ባልተለመደ የልብ ምት በሜዳው ላይ ወደቀው የናሲዮናል ተከላካይ ጆዋን ስኪርዶ ህይወቱ ማለፉን የኡራጓይ ክለብ ማክሰኞ ተናግሮ ነበር። የ27 ዓመት ተጫዋች ከሳምንት በብራዚል በኮፓ ዴፓርቴዶስ ከሳው ፖሎ ጋር ባደረገው ጨዋታ ወድቆ ሕክምና ሲከታተል ነበር። ናሲዮናሎች ምሽቱን ይፋ ሲያደርጉት የክለባችን የናሲዮናል ውድ ተጫዋች የሆነው ጆዋን ስኪርዶ መሞቱንን ቀደም ብለን ማሳወቃችን ይታወሳል። በልባችን ውስጥ ሁሌም ጥልቅ ሀዘንና ድንጋጤ የፈጠረብን ክስተት ነበር። ለቤተሰቦቹ፣ ጓደኞቹና የስራ ባልደረቦቹ፣ ወዳጅ ዘመዶቻቸው የተሰማንን ጥልቅ ሀዘን እንገልጻለን። ሁሉም ናሲዮናል ሀዘን ላይ ነው። የቀብር ስነስርዓቱም ተፈጽመዋል። መጽናናትን ለቤተሰቡ እንመኛለን ብሏል። የደቡብ አሜሪካ እግር ኳስ አስተዳዳሪ ክል ፕሬዚዳንት አሌሃንድሮ ዶሚኒጌዝ ለስኪዮርዶ ቤተሰብና ወዳጅ ዘመዶች መጽናናትን ተመኝተዋል። የደቡብ አሜሪካ እግር ኳስ ሀዘን ላይ ነው ሲሉም አክለዋል። ሳው ፖሎ ዜናው በጣም እንዳሳዘናቸው ተናግረው ለእግር ኳስ አሳዛኝ ቀን ነውም ሲሉ ገልጸውታል። በሩምቢ ስቴዲየም በተደረገው ጨዋታ በ84ኛው ደቂቃ ላይ ከሌላ ተጫዋች ጋር ተጋጭቶ ስኪዮርዶ ራሱን ስቶ መሬት ላይ ወድቆ ወደቀ። በአልበርት አንስታይን ሆስፒታል የጽኑ እንክብካቤ ክፍል እየታከመ ቢቆይም በመጨረሻ ህይወቱ አልፏል። ያስደንጋጭ ክስተት ነበር። በትናንትናው ዕለት የቀብር ስነስርዓቱ ተፈጽሟል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያስኩላቸው አዳዲስ መረጃዎች እነዚህን ይመስሉ ነበር። በቀጣይ ሌሎች አትሌቲክስ እና እግር ኳስ መረጃዎችን ይዤ መለሳለሁ። እስከዛ መልካም ጊዜ። ቻውቻው